Bealat. የንጀራ ነገር ሆኖ ቢን በዓላት ላይ ይገኛለሁ። ብዙ በዓላት ላይ ከመገኘት የተነሳ የበዓል አዘጋጁ ኮሚቴ አባል ይሆንኩ ያል ይስማኛል። የመስራ ቤት በዓል፣ የትምርት ቤት በዓል፣ የዲያስፖራ በዓል ብቻ ምኑ ቅጡ ሁሉም ጋር ተገኝቼ የሚሆነውን ሁሉ አይቻለሁ። በዓላት ደስ ይላሉ። በተለይ የትምርት ቤት የወላጆች አለያም የመረቃ ወይም 50ኛ አመት ክብረ በዓል ልዩ ትዝታን ያጭራሉ። ህፃናት ሲንጫጩ ወላጆች ሲፈነከነኩ መምህራን ሲፈነጥዙ ማየት ከምንም በላይ ያስደስታል። አመት ሙሉ ተለፍቶ ውጤት ሲመጣ ማንም አይደሰታል። በዚህ ሁሉ ጭፈራ ሆታ ጫዋታ መሃል የኔ ንስር አይን ወደሚያዝናናው ነገር ያደላልና ዘና የሚል ነገር መቃኘቱ አይቀሬ ነው። አንዴ የሆነ ትምርት ቤት 50ኛ አመት በዓል ላይ ተገኝቻለሁ። ከአዲስ አበባ ትንሽ ወጣ ይላል የበዓሉ ዝግጅት። ታዳሚዎች፣ ወላጆች፣ ህፃናት፣ መምህራን፣ ተጋባዥ እንግዶች ሁሉ ስፍራ ስፍራቸውን ይዘዋል። ሽንጥና ሻኛውን የሚያዩ ወፋፍራም ሰዎች ከጎኔ፣ የሽልማት እቃዎችን ትክ ብለው የሚያስተውሉ ህፃናት ከኋላዬ፣ እስክስታ ለመምታት የተዘጋጁ እናቶች ከፊቴ ተቀምጠዋል። በየበዓሉ መድረክ መምራትን እንደ ሀገር መምራት የሚቆጥሩ አስተዋዋቂዎችን ማጣት ዘበት ነው። አስተዋዋቂው ሽክ ብሎ ለብሶ መድረኩ ላይ ብቅ አለ። ገና ከመጀመሪያው በዓለም የመጀመሪያው የወላጆች ቀን እየተከበረ እንደሆነ አበሰረ። ተጨበጨበ። በባዶ ሆድ ማስጨብጨብ የለመዱ የመድረክ አስተዋዋቂዎች ያስጠሉኛል። አሁን መቁጠር ጀመርኩ። ጭብጨባ። የዕለቱን የክብር እንግዳ ሲያስተዋውቅ ጭብጨባ። የቦርድ ሊቀመንበሩን ሲጋብዝ ጭብጨባ። ባንዱን ሲናገር ጭብጨባ። የሰርከስ ቡድኑን ሲያመሰግን ጭብጨባ። ከዚያ ስለ ራሱ ሲያወራ ጭብጨባ። ዝም ሲል ጭብጨባ። አይኛ ኢትዮጵያውያን ጭብጨባ ስንወድ ብቻ በቃ ሲጨበጨባል። ተበልቶ ተጠጥቶ የመዝናኛው ዝግጅት ቀጠለ። ተዘፈነ፣ ተጨፈረ፣ ግጥም በመሃል ቀረበ፣ መነባነብ ተደገመ። አሁን ተራው የሰርከስ ቡድኑ ነው። አስተዋዋቂው ቀጠለ። ሰርከስ በዓለም ላይ ለመጀመሪያ ጊዜ የተፈለሰፈበትን ሀገር ጠቅሶ ታሪክ ማውራት ጀመረ። እንቶኔ በ1900 ዓ.ም ሰርከስ ጀመረች። እነሆ ዛሬ የዓለም ቁንጮ የሆነ የሰርከስ ትርኢት ልናስቆመኩማችሁ ነው። ልጆቹ አጥንት አላቸው የላቸውም ብላችሁ ገንዘብ እንዳታስይዙ። እውነት እውነት እላችኋለሁ፣ አጥንት የሚባል ነገር አልተፈጠረባቸው። እስኪ አንዴ ጭብጨባ፣ ጭብጨባ። እሪታ፣ እልልታ ነገሰ። አስተዋዋቂው ትንፋሽ እስኪያጥረው ላብ በላብ ሆነ። ቀነኒሳ እንኳን እንዲህ አላላበው። አስተዋወቀና የሰርከስ ቡድኑ ገባ። ጭብጨባ ተሽጎደጎደ። ሁሉም አይኑን ወደ መድረኩ አደረገ። ጭብጨባ፣ ኡኡታ፣ ደስታ። ትንሽ ሰውነታቸውን አፍታቱና ትርኢቱ ተጀመረ። አንድ ጎረምሳ መሃል ላይ መጥቶ ቆመ። ሁለት ሴቶች ከጎኑ መጥተው ጉልበቱ ላይ ወጡ። ሌሎች ሁለት ወንዶች ሴቶቹ ትከሻ ላይ ተንጠላጠሉ። ሁለት ሴቶች ወደ ላይ ወጥተው በእጃቸው ልጆቹ ላይ ሆነው ተዘቅዝቀው ታዩ። አንድ ትንሽ ሕፃን በሁሉም ላይ ወጣ ወጣ ወጣ። ጭብጨባ፣ ጭብጨባ፣ ጭብጨባ ይላል አስተዋዋቂው። እልልታ አስተጋባ። እረ ጭብጨባ ይላል መድረክ መሪው። እሪታ ቀለጠ። ያ ሕፃን ልጅ ወጣ ወጣ ወጣና ላይ ደረሰ። እጁን ከፍ አድርጎ ባላንሱን ጠብቆ ሰላምታ ሊሰጥ ሲዘጋጅ ጎረምሳው አዳልጦት ያ ሁሉ ልጅ ተደርምሶ አፈር በላ። የተሰበሩም አይጠፉ። ይሄኔ አስተዋዋቂው ሞቅ ያለ ሞራል፣ እረ ጭብጨባ፣ ትላንትና ነው የነገርናቸው አልቻሉ ምንም ማለት አይደለም ሲል ሰማሁት። ሳቄን መቆጣጠር አቅቶኝ ከግቢው ወጣሁ። ከኮሜዲያን ደረጀ ኃይሌ አንዳንድ ነገሮችና ሌሎችም ከተካተቱበት መጽሐፍ ላይ የተወሰደ ነው።